ዜና እናሰማለን። ሩሲያ ወታደሮቿን ወደ ቡርኪና ፋሶ መላኳ ተገለጸ። የኤርትራ የጀርመን የውጭ ጉዳይ ሚኒስትርን በአየር ክልሏ እንዳልፍ ከለለች፣ ሶሪ ከለከለች። ዜናዎችን በዝርዝር እናሰማለን። ዜና ምንጮቼ አላይን እና ቢቢሲ ናቸው። ወታደሮቹ የተላኩት የአገሪቱ መሪ ኢብራሂም ትራኦሬን እና የቡርኪና ፋሶን ሕዝብ ይህን ደህንነት ለማረጋገጥ 100 የሩሲያ ወታደሮች መላካቸው ተገልጿል። ሩሲያ ወታደሮችን ወደ ቡርኪና ፋሶ መላኳ ተገለጸ። የሩሲያ ወታደሮች ወደ ቡርኪና ፋሶ ዋና ከተማ ኡጋዱጉ ባለፈው ረቡዕ ዕለት መላካቸውን ሮይተርስ ሁለት የውጭ የጸጥታ ምንጮችን ጠቅሶ ዘግበዋል። ሩሲያ ወታደሮቿን ወደ ምዕራብ አፍሪካ ስትልክ የመጀመሪያዋ ነው ተብለዋል። ወታደራዊ መፈንቅለ መንግስት ባደረጉ ወታደሮች የምትመራው ሀገሪቷ በ2023 የፈረንሳይ ወታደሮች ካስወጣች ጀምሮ ከሞስኮ ጋር ያላት ግንኙነት ከፍተኛ ደረጃ ላይ ደርሷል። ይህ ግንኙነት ቡርኪና ፋሶ የዋግነር ታጣቂዎች እንደሚንቀሳቀሱባት ጎረቤቷ ማሊ ከሩሲያ ጋር በጸጥታ ጉዳይ የሚኖራትን ትብብር ታጠናክራለች የሚል ጥርጣሬ እንዲጨምር አድርጓል። ለሩሲያ መከላከያ ሚኒስትር ቅርበት እንዳለው የተገለጸው አፍሪካ ኮርፖስ በቴሌግራም ገጹ ላይ የአገሪቱ መሪ ኢብራሂም ትራኦሬና የቡርኪና ፋሶ ሕዝብ ደህንነት ለማረጋገጥ 100 የሩሲያ ወታደሮች መላካቸውን ገልጿል። አፍሪካ ኮርፕስ አክሎም ተጨማሪ 200 ወታደሮች በቅርቡ ይላካሉ ብለዋል። ሌላው ለክሬምሊን ቅርበት ያላቸው የአፍሪካ ጉዳዮች የሚዘገበው አፍሪካ ኢኒሽቲቭ በቴሌግራም ገጹ ወታደራዊ መለያ የለበሱ ሰዎች ከአውሮፕላን ላይ ዕቃ ሲያወርዱ የሚያሳይ ቪዲዮ ለቋል። ኤሪትራ የጀርመን የውጭ ጉዳይ ሚኒስትርን አሳፍሮ ሲጓዝ የነበረ አውሮፕላን በአየር ክልሏ እንዳያልፍ ከለከለች። ወደ ጅቡቲ በማምራት ላይ የነበረው የጀርመን አውሮፕላን ወደ ሳውዲ አረቢያ ተመልሶ ለማረፍ ተገድዷል። ኤሪትራ የጀርመን የውጭ ጉዳይ ሚኒስትር አኔላ ባየርቦክ አሳፍሮ ሲጓጓዝ የነበረን አውሮፕላን ከአየር ክልሏ ማስወጣቷ ተነግረዋል። የጀርመን የውጭ ጉዳይ ሚኒስትር አኔላ ባየርቦክ በትናንትናው ዕለት እንዳስታወቁት ወደ ጅቡቲ ሲጓዝ የነበረው የጀርመን መንግስት አውሮፕላን ያለ እቅዱ ሳውዲ አረቢያ ለማረፍ መገደዱን ገልጸዋል። ሶማሌ ወደ ሀርጌሳ እየበረረ የነበረ ቃጫኝ አውሮፕላን እንዳያርፍ መከልከሏን አስታወቀች። ይህ ሊሆን የቻለው በኤሪትራ በአየር ክልል ለማለፍ ፍቃድ ባለማግኘት እንደሆነም አስታውቋል። የጀርመን የውጭ ጉዳይ ሚኒስትር አኔሌላ ባየርቦክ በሶስት የምስራቅ አፍሪካ ሀገራት ለሶስት ቀናት ጉብኝት ለማድረግ በጉዞ ላይ የነበሩ ሲሆን የመጀመሪያ ጉብኝታቸውም ጅቡቲ እንደነበረች ሮይተርስ ዘግቧል። የውጭ ጉዳይ ሚኒስትሯን በሱዳን እየተካሄደ ባለው ጦርነት ዙሪያ ከኬንያና ደቡብ ሱዳን ባለስልጣናት ጋር ለመምከርም ቀጠሮ ይዘው ነበር ተብሏል። አኔሌላ ባየርቦክ በመግለጫው ያለ እቅድ በሳውዲ አረቢያ ለማረፍ መገደዳቸውን በምስራቅ አፍሪካ ቀጠና ያለውን አለመረጋጋት ያመላክታል ብለዋል። የውጭ ጉዳይ ሚኒስትሯ በመግለጫው በጅቡቲ ጉብኝታቸው የአውሮፓ ሕብረት የቀይ ባህርን የመርከብ መንገዶች ከየመን ሁቲ ሚሊሻዎች የሚከላከልበት መንገድ ላይ እየሰራ መሆኑን መልእክት ለማስተላለፍ እንደነበር አስታውቀዋል። ባለፈው ነሐሴ ላይ የጀርመን የውጭ ጉዳይ ሚኒስትር አኔሌላ ባየርቦክ ወደ ኢንዶ ፓሲፊክ ክልል ለማድረግ ያቀደው የነበረው የአንድ ሳምንት ጉዞ ከመንግስት አይሮፕላን ላይ ባጋጠመው ሜካኒካዊ ችግር ምክንያት መሰረዙ ይታወሳል። ሱዳን የአየር ክልሏ ተዘግቶ የሚቆይበትን ጊዜ ወደ ነሐሴ 15 አራዘመች። ሶማሊያ የኢትዮጵያ አየር መንገድ አውሮፕላን በግዛቷ እንዳያርፍ ከለከለች። አውሮፕላን ሶማሌ የኢትዮጵያ አየር መንገድ አውሮፕላን በግዛቷ እንዳያርፍ ከለከለች። አውሮፕላኑ እንዲመለስ የተደረገው ወደ ሶማሌ አየር ክልል ከመግባቱ በፊት ነውም ተብሏል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና በራስ ገዟ ሶማሌላንድ ፕሬዚዳንት ሙሳ ቢሄ አብዲ ከሶስት ሳምንት በፊት በአዲስ አበባ የመግባቢያ ሰነድ መፈረማቸው ይታወሳል። ስምምነቱ ኢትዮጵያን በኤደን ባህረ ሰላጤ 20 ኪሎ ሜትሮች የሚረዝም የባህር ጠረፍ እንድትከራይ እና በምትኩ ለሶማሌላንድ የአገሪቱን እውቅና እንድትሰጥ የሚያስችል ነው። የስምምነት ሶማሌላንድ የራሷ ሉዓላዊ ግዛት አድርጋ በምታያት ሶማሊያ ዘንድ ከፍተኛ ቁጣን ቀስቅሰዋል። ንብረትነቱ የኢትዮጵያ አየር መንገድ የሆነ የበረራ ቁጥሩ ET-8372 የተሰኘ አውሮፕላን ወደ ራስ ግዟ ሶማሌላንድ በዛሬ ዕለት በረራ በማድረግ ላይ እያለ እንዲመለስ መደረጉ ተገልጿል።
የሶማሊያ ሲቪል አቪዬሽን ባለስልጣን በቀደመ ስሙ ትዊተር አሁን ኤክስ አካውንቱ ይፋ እንዳደረገው የግዛቴ አካል ናት ወደሚላል ሶማሌላንድ ሀርጌሳ እየበረረ የነበረ አውሮፕላን እንዳያልፍ መከልከሉን አስታውቋል። እንዲመለስ የተደረገው አውሮፕላን የኢትዮጵያ መንግስት ባለስልጣን ይዞ እንደነበር ብሎምበርግ በጉዳዩ ዙሪያ በተጨማሪ በወጣው ዘገባው ላይ ጠቅሷል። የኢትዮጵያ መንግስት ስለተፈጠረው ክስተት ያለው ነገር የለም። ኢትዮጵያን ያለ ቪዛ በፓስፖርት ብቻ መግባት የሚችሉባቸው ሀገራት የትኞቹ ናቸው? ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የመግባቢያ ሰነድ ከተፈራረመችበት ጊዜ አንስቶ ከሶማሊያ ጋር አለመግባባት የተከሰተ ሲሆን የአሁኑ ክስተት ደግሞ ግንኙነትን የበለጠ እንደሚያካርረው ይጠበቃል። አሜሪካ፣ ቻይና፣ የአውሮፓ ህብረት፣ አፍሪካ ህብረት እና ሌሎች ሀገራትም የኢትዮጵያና የሶማሌላንድ የመግባቢያ ስምምነትን አስመልክቶ ባወጡት መግለጫ የሶማሌ ሉዓላዊነት እንደሚያከብሩ መግለጻቸው ይታወሳል። የሁለቱን ኮሪያዎች ውህደት የሚያመላክተው ሐውልት መፍረሱ ተገለጸ። ሰሜን ኮሪያን በደቡብ ኮሪያና በአሜሪካ ጥቃት የሚሰነዘርባት ከሆነ ደቡብ ኮሪያን አጠፋለሁ ስትል ዝታለች። አላይን የዜና ምንጭ ነው። ኪም የሀገሪቱን ህገ መንግስትም ደቡብ ኮሪያ ቀዳሚ ጠላት የሚል አንቀጽ እንዲካተትበት ትዕዛዝ መስጠታቸው ይታወሳል። ሰሜን ኮሪያ ከደቡብ ኮሪያ ጋር የሚኖራትን ውህደት የሚያሳየው ሐውልት ማፍረሷ ተገለጸ። ባለፈው ሳምንት ደቡብ ኮሪያ ቁጥር አንድ ጠላት ነች ባሉትና ውህደት እንደማይሳካ በገለጹ ኪም ጆንግ ኡን ትዕዛዝ ሰሜን ኮሪያ ከደቡብ ኮሪያ ጋር የሚኖራትን የመልሶ ውህደት የሚያመላክተው ሐውልት ፈርሷል። በ2000 ከተካሄደው ታሪካዊ የኢንተር ኮሪያ ጉባኤ በኋላ የቆመው የሁለቱ ኮሪያዎች የመዋሃድ ተስፋ የሚያመላክተው ሐውልቱ አሁን ላይ ያለመኖሩን ሮይተርስ ዘግበዋል። ሮይተርስ በዘገባው የመልሶ ውህደት የሚያሳየው ምልክት መውደሙን ማረጋገጥ እንደማይችል ጠቅሷል። ባለፈው ጥር 15/2024 በተካሄደው ጉባኤ ላይ ሐውልቱን አስቀያሚ ያሉት ኪም የሀገሪቱ ህገ መንግስትም ደቡብ ኮሪያ ቀዳሚ ጠላት የሚል አንቀጽ እንዲካተትበት ትዕዛዝ መስጠታቸው ይታወሳል። ሰሜን ኮሪያ ከጠላቶቿ ጋር የኒውክሌር ጦርነት ለማድረግ ዝግጅነቷን መግለጿን ተከትሎ ደቡብ ኮሪያና የአሜሪካ በሚያደርጉት ወታደራዊ ልምምድ ምክንያት በኮሪያ ባህረ ስላጤ ውጥረት ነግሷል። ዘ ስሪሪ ቻርተር ኦፍ ሪ ዩኒፊኬሽን የተሰኘው ሐውልት 30 ሜትር ርዝመት እንዳለው ተገልጿል። የደቡብ ኮሪያ መንግስት መዛግብቶች እንደሚያመለክቱ ከሆነ ሶሪ ቻርተር ራስን መቻልን፣ ሰላምና ብሔራዊ ትብብርን የሚያመላክት ነው። በ2022 ስልጣን የተረከቡት የደቡብ ኮሪያ ዩኤንሲክ ኦል ሰሜን ኮሪያ ለምትወስደው ወታደር እርምጃ ጠንካራ ምላሽ ይሰጣሉ ሲሉ ማስጠንቀቃቸውን ይታወሳል። ሰሜን ኮሪያን በደቡብ ኮሪያና በአሜሪካ ጥቃት የሚሰነዘርባት ከሆነ ደቡብ ኮሪያን አጠፋለሁ ስትል ዝታለች። ሰሜን ኮሪያ በዚህ ዓመት መጀመሪያ ላይ በ2018 ወታደራዊ ውጥረት እንደማርገብ ለተደረሰው ስምምነት እንደማትገዛ ማሳወቅ